ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶኮሎም በሐዋር ያህነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን እግዚአብሔር አብስቶ የባርካችሁ ትምህርቱን አብረን እንከታተል ሰላም ለእናንተ ይሁን የእግዚአብሔር ቤተሰብ ዛሬ የምናየው የእግዚአብሔር አቃል የድል ሚስጥር ምንድን ነው የሚል ነው መነሻችን የሚሆነው ሁለተኛ ቆሮንጦስ ሁለተኛ ምዕራፍ ቆጥር 14 ሐዋርያ ጳውሎስ ሲናገር እንደዚህ ብለዋል አሁን ደሞ ድል በማድረግ በክርስቶስ ኢየሱስ በሁሉ ስፍራ ለሚያዞረኝ በእኛ ደግሞ የሱን ማዓዛ የሚናገር አምላክ ክብር ይሁንለት እዚህ ቃል የተናገረው ሐዋርያ ጳውሎስ ድል በማድረግ የሚያዞረን እና በሁሉ ስፍራ የሚል ነው ስለዚህ መጀመሪያው ማወቅ አለብን የእኛ ድል ጊዜ ቦታ የለውም ቤ ስፍራ ነው ድል የምነሳው የሚል ጥያቄ በሁሉ ስፍራ ድል የእኛ መሆን እያመላከት ነው በሌላ አባባል እናነጋገር ድል የማንነሳበት ውድቀት ብቻ እምናገኝበት ቦታ ስፍራ በአለም ላይ ለእኛ አልተሰራም ወረቨር ዊ አር በየተኛውን ቦታ ስንሄድ ድል የእኛ ነው ሁለተኛ ሁል ጊዜ ድል በማድረግ የሚያዞርን ይላል ስለዚህ የተኛው ጊዜ ነው ድል የምንነሳ ካልን ሁሌ ድል እነሳለን በኔና ያነጋገር ውድቀት ብቻ የሚገጥመን ወይ ውድቀት የሚያሸንፈን ወይ ሽንፈትን የሚያሸንፈን ጊዜ የለም ማለት ነው በሌላ አባባል ለውድቀትና ለሽንፈት እግዚአብሔር በቃሉ በኩል ጊዜና ቦታ በእኛ አልሰጣቸውም ግን እንዴት ሁሌ ድላለ እንዴ አው ክርስትና ወጣ አውረድ አይደለም እንዴ አይደለም እንደሚሉ ሳይሆን ምናልባት ችግር ሊያጋጥመን ይችላል ምናልባት በብዙ ሀርድ ሽብ ማለፍ እንችል ይሆናል ምናልባት ቻለንጆች ሊያጋጥሙን ይችላል መጽሐፉ እንደሚለው ግን የእኛ ድል ሁሌና በሁሉ ስፍራ መሆን ነው የሚናገረው ለምን መሰላችሁ ድሉ የኛ አይደለም ኦሪጂናሊ የተሰራውም አሁን አይደለም ኦሪጂናሊ ግዕዙ ዓለም የሚታየው አለምና ያሉ ቻለንጆች ገና ከመምጣታቸው በፊት ከ2018 ዓመት በፊት በመስቀል ክርስቶስ የሱስ ራሱን ጠርቆ ሞቶ ከተነሳ በኋላ የሰራቸው ድሎች ናቸው እናወራቸው ያለን ለዛሬ የምስራች አለኝ ድል ያንተ ነው ድል ያንቺ ነው ድል የኛ ነው ሁለተኛው ድል ምነሳው ምዕራቡ ዓለም ስለመጣን ወይም ደግሞ ድል የምነሳው የሆነ አገር የበለጻ ሀገር ስለገባን ሳይሆን ወይ ድል የምነሳው የድል ሽታ የሚሸትበት ዘመን ስላለን ወይ ዘመኑ የብልጽግና ዘመን ስለሆነ አይደለም በዘመንም አይደለም በስፍራም አይደለም የድላችን ሚስት ክርስቶስዎስ መስቀል ላይ ተሰቅሎ ከሞተ ከተነሳ በኋላ የመጣ ነው ወንጌል ዮሐንስ 19 ቁጥር 37 ተፈጸመ ሲል የተወሰኑ ሰዓታቶች ስቃይ አይደለም ተፈጸመ ያለው ረጅም ዘመን ለሰው ያሰቃየው ውድቀትና ሽንፈት እዚህ ጋር ከተመ ነው ያለው ዛሬ አንድ የመስራች አለ እንደዚህ ድል ያንተ ነው ድል ያንቺ ነው እንዴት ነው ድሉ ካልን በኋላ አዋራ ጳውሎስ ዛይ ይመልሰዋል በክርስቶስ ኢየሱስ ድላችን የሚመጣው በጾሎት አይደለም ድላችን በጾም አይደለም የሚመጣ ድላችን በምናደርጋቸው መንፈሳዊ አክቲቪቲዎች አይደለም ይህ አባባል ምናልባት መንፈሳዊ ነገር ጸሎትና ጾም መንፈሳዊ አክቲቪቲ አናድርግ አያሰማም እምላቸዋለሁ ግን የድል ሚስጥር ግን ህይወታችን በክርስቶስ ውስጥ ሰወር ነው አያችሁ አንደኛ ዮሐንስ 3 24 ሲናገር በመንፈሱ በኩል እግዚአብሔር በእኛ ውስጥ እንዳለ ሁሉ እኛም በሱ ውስጥ ተሰውረናል ጌታ ኢየሱስ በምድር እያለ የጸለየው ጸሎት እኛ በነሱ እነሱ ደግሞ በእኛ ውስጥ ፍጹማን አንድነት እንኖረን ጸልኩ ነው ያለው ተሰምተዋል ስለዚህ ደስ የሚለው ነገር ጌታ ኢየሱስ ስለ እኛ እንደተሰቀለ እንደሞተና እንደተነሳ በአፋችን በልባችን አምነን በአፋችን ስንመሰክር ድነናል እዛ ብዙ ጊዜ የምናወራው በልባችን ጌታ መምጣቱ ነው ዛሬ ማወራላችሁ ግን እናንተ በክርስቶስ ውስጥ መግባታችሁ ነው ጌታ ይመስገን ለዚህ ነው ቆላሳይስ ሶስት አንድ ህይወታችሁ ከክርስቶስ ጋር በእግዚአብሔር ውስጥ ተሰውራለች የሚል ተሰውራቸዋል ገላትያ 3 26 ሲናገር በክርስቶስ የተጠመቃችሁላችሁ በሱ ውስጥ ገብታችኋል ነው የሚለው በዚህ ወንድና ሴት አይሁድና አሕዛብ የሚባል ነገር የለም የሰው ልጅ ጌታ ኢየሱስ ከተቀበለ በኋላ በክርስቶስ ውስጥ ተሰውረዋል እግዚአብሔር የተባ ተጠምቀዋል ገብተዋል አንድ ዓለም ውስጥ ነው የገባው የተባረከ ዓለም ውስጥ ክርስቶስ የሚባል ገብተዋል ማወራላችሁ ነገር ግን በክርስቶስ ከገባን ጊዜ ጀምሮ ድል የናንተ ነው ብላ ኢየሱስ ስለኛ እንደ ተሰቀለ እንደ ሞተ ጊዜ እዛኔ ከውድቀት ጋር ተፋተናል እዛኔ ከሽንፈት ጋር ተፋተናል እዛኔ ከማይረባ የሚገጥመን ነገር የሚከተልን ነገር ተፋተናል አይመለከተንም ኢነሰንስ ይሄ ስላችሁ ምናልባት መንገድ ላይ ያለን ጉዞ ላይ ያለን ውድቀት ሊያጋጥም ይችላል ሽንፈት ሊያጋጥም ይችላል ያረ ሊያመጥ መከራም ሊያጋጥም ይችላል ይሄ እምታልፉበት መንገዶች ናቸው እንጂ የእናንተ ደስቲን አይደለም አባባ ይሄ ነገር በተአምር እንደሚመለከታቸው አድርጋችሁ መውሰድ የለባቸውም እናንተን አይመለከትም። አይመል መናገር ደሞ አለብን አይደለም አትመለከቱንም የእኛ የሚመለከተ ድል ነው የእኛ የሚመለከተን ሀይል ነው እኛን የንመለከተን ተስፋ ነው እኛን የንመለከተን በረከት ነው ኢየሱስ መስቀል ላይ ራሱን ጠርቆ የሰራቸው ስራዎች ነው የሚመለከትን ራሱ በክርስቶስ ማመን ማለት በአንድ በአንድ ወንድ ወይ በአንድ የሆነ አካል ማመን እኮ አይደለም በክርስቶስ ማመን እኮ እሱ በሰራው ስራ ማመን ነው እሱ በሰራው በረከት መርገም ጥሎ እሱ በሰራው ፈውስ በሽታን አንስቶ እሱ በሰራው ሰላም ጭንቀት አንስቶ እሱ በሰራው ጽድቅ መርገም አንስቶ ማመን ማለት እኮ ነው በክርስቶስ ማመን ማለት ኢየሱስ በሰራው ስራ ማመን እኮ ነው መጽሐፍ ሲናገር አንደኛ ቆረንጦስ 1ራ5ት 7 ባት እንደዚህ ያስቀምጠዋል ደስ የሚል አንተ ሞት ኃይል የታለ አንተ ሞት መሳራ የታለ አንተ ሲኦልስ ኃይል የታለ ብለ ከፈከረባቸው በኋላ ሐዋርያ ጳውሎስ በክርስቶስ ውስጥ አድርጎ ድል በማደረግ የሚያዞር ነው የለም በክርስቶስ ውስጥ ሆነን ሁሌ ድል እንድናደርግ የሚያደርገን ጌታ ስም ይባረክ ይላል ምን በክርስቶስ ውስጥ ሆነን የእኛ ድል ጸሎታችን ውስጥ የለም የእኛ ድል ማንበባችን ውስጥ የእኛ ድል በጣም ብዙ አመታት በጌታ መውሰድና የአገልግሎት ታይትል መሸከማችን ድሉ ዛጋ አልተጫንም የእኛ ድል ውስጥ ያለው በክርስቶስ አድርጎ ነው የሚለው በአራት ቦታ ድላችን እንጎነጸፋለን በዚ ኤራ እዘረዝረዋለሁ ቁጥር አንድ በእግዚአብሔር ፊት ስንቀርብ በጸሎታችን ድል እንድናመጣ የሚያደርገን በእግዚአብሔር ፊት ስንቀርብ ጸሎታችን ድል ልነሳ እንዲሰማ የሚያደርገን በጣም ጸሎያች መሆናችን በጣም የተወሰኑ ጻድቃኖችንን መቅረብ እግዚአብሔር የሚያስደስተው ህይወት ይኸው ብለን ስንቀርብ ብቻ አይደለም እሱ የእኛ ጸሎት አይሰማም እግዚአብሔር በእውነት የእኛ ጸሎት አይሰማን በልጁ ከገባን በክርስቶስ ከገባን ሃሌሉያ በልጁ ካየን ግን ልጁ ሊኪድ ስለማችል ልጁ ሊጥል ስለማችል ልጁ ኢግኖር ሊያደርገው ስለማችል ይሰማናል ደስ ቢላችሁ ነገር ጸሎታችሁ ዳአግኖ ይትዷል በክርስቶስ ውስጥ ገብታችሁ ስታቀርቡ ነው መንፈሳዊ አለም ላይ እግዚአብሔራዊ አለም ላይ የእግዚአብሔር ጆሮ እንዲከፈት የእግዚአብሔር እጅ እንዲዘረጋ የሚያደርገው ልጁን ማየቱ ነው በልጁ ውስጥ መግባታችን ነው ጸሎታችን እንዲሰማ የሚያደርገው ድል ልናሳ የሚያደርገው ያለ ልጁ እግዚአብሔር የሚያውቀው ነገር የለም እብቻ በግል ከቀረብከው እግዚአብሔር እንደ እኛን የተቀበለን ልጁ ስለተቀበለው ነው በልጁ ስለገባን ብቻ ሁለተኛ በአጋንንታው ዓለም ላይ በአጋንንታው ዓለም ላይ አጋንንታው ዓለም ጾሎታችን ማንበባችን የተወሰነ አክቲቪቲታችን አይቶ አይደለም ከኛ መርቀው በስጋው ውስጥ ያለ በአንድ ሰው ውስጥ ያለ አጋንት ልታስወጥ ታስወጥ ሊሆን ይችላል አብቻችሁ መንፈስ ዓለም የሚገዛ በህይወታችሁ የተኛው መንፈስ ስትሞቱ ሊሆን ይችላል በክርስቶስ ግቡባካችሁ እኔ በክርስቶስ ውስጥ ነው ያለው ስም በሉት ለመንፈሱ እኔ በአካል ውስጥ የሚገኝ የእግዚአብሔር ባኔ በሉት እኔ በክርስቶስ ውስጥ የሚመካበት ነገር ያለኛ ሄድ ካላችሁት ይሰማቻውና በላይ ላይ ላይ የሚታየው ክረስት ነው ኢየሱስ ነው አንደበታቸው አይደለም ጎሮራቸው አይደለም በላይ ላይ ላይ የሚታየው ለሰይጣን ለአጋንንታው አለም ኢየሱስ ነው የሚታየው ስለዚህ ሊቋቋማቸው አይችልም የሆነ ስጋዊ አክቲቪታቸው አይደለም የሆነ የምታደርጉት አክሽንና ሪአክሽን ሰይጣን አያስደነግጠውም የሆነ የተማራችሁ አእምሯቸሁ የተከመረ እውቀት ሰይጣን አያስደነግጠውም የሆነ አካላዊ ግዝፈት ሰይጣን አያስደነግጠውም የሆነ የሃይማኖት ክምር ፎርቶም አያቅም በክርስቶስ ውስጥ ከሆናችሁ የሁልህ እኔ በክርስቶስ መጥቻለሁ ካላችሁት ሀሌሉ ያ በክርስቶስ ውስጥ ገብቻለሁ ቃወመሃለሁ በክርስቶስ ሆኛ ካላችሁት ይሸሻል እናንቱ በእናንተ ለሚያያችሁ የሚያየው ክርስቶስ ነው ሶስተኛ አመለካከት ላይ ድል የምንነሳው በክርስቶስ ነው ነው አመለካከት ስላችሁ ሰዎች ሲያዩን ለኛ በሚሰጡን ድግ የሆነ ጥሩ የሆነ ስም ልባችን መሞቅ የለበትም በሚሰጡን የተዋረደ የተናቀ ስም በአካላችን አይቶሎጂ አይቶ ሊሆን ይችላል የተወሰነ የኛ የሚሰጡን የተዋረደ ስም ደግሞ ማፈር የለብንም በዛው ማን መቀም በዛው ማን አፍረም በፊት ተሰጥቶናል በክርስቶስ የሆነ አዲስ ፍጥረት ተብለዋል በዚህ ክርስቶስ የሚባል የገባ ሰው የተለየ ሰው ነው ተብለዋል ስለዚህ ምንም አይደንቲታችን እነሱ ከመናገራቸው በፊት አውቀን ነው የምንቀርበው በማንነት ላይ ድል እነሳለን በሚሰጡን ማንነት ላይ ሰዎች ድል እንሰጣለን ድል እነሳለን አራተኛው በአእሙራችን ላይ ድል የምንነሳው ነን በክርስቶስ ያለን ቦታ ነው አእሙራችን ስላልተማረን ሊሆን ይችላል ሰዎች ክርስቲያን ስላረጉን ሊሆን ይችላል አእሙራችን በምናየው ሊሆን ይችላል በምንሰማ ምንሆን ይችላል በቃ ያንተ ነገር በቃ ያንተ ህነታ ተጨርሰዋል ነገ የጨለመ ነው የት ትገባለህ ብሎ ስለ አንተ በጣም የተለየ አይደንቲቲ ሊሰጥ አእምሮህ ራሱ ይፈልጋል በእግዚአብሔር ቃል ካልታደሰ አሁን ንገረው ለአእምሮህ እኔ በክርስቶስ ውስጥ ነው ያለው በክርስቶስ የሆነ ደግሞ አዲስ ፍጥረት ነው በክርስቶስ የሆነ የተቀባ ሰው ነው በክርስቶስ የሆነ ሰው ለየት ያለ ሰው ነው አሁን ከሁኔታው ከጉዙ ዓለም የምትሰጠኝ ማንነት አልቀበለውም በክርስቶስ ነኝ ያልከው ሀሳብ ሪጀክት አድርግ ማለት ይችላለ ዛሬ ድላችሁ በእግዚአብሔር ፊት ስትቀርቡ ጸሎታችሁ ላይ ድል የምንትነሱት በአጋንንታዊ ዓለም ላይ ሴጣን ልታሳፍሩት የምችሉት ሰዎች በሚሰጣችሁ ክሪስታይዝ የተለየ ስም ድል ማንሰት የምችሉት አእሙራችሁ ላይ በሚጫን ሀሳብ ድል መንሳት የምትችሉት በክርስቶስ መሆናችሁ ስታውቁ ነው እናንተ በክርስቶስ ናቸው መንነታችሁ በክርስቶስ ነው የድላችሁ ሚስት ክርስቶስ ውስጥ ነው ያለው እናንተ ደግሞ በክርስቶስ ውስጥ ገብታቸዋል ቆላሳይ 3:9:10 እግዚአብሔር ሙሉ የእግዚአብሔር ሙላት በልጁ ውስጥ ገብተዋል ልጁ ደግሞ የእግዚአብሔር ሙላትን ዘ በእናንተ ውስጥ ገብተዋል ነው የሚለው ስለዚህ እናንተ የክርስቶስ ሙላት ናችሁ በኢየሱስ ክርስቶስም እነን ብለው ቃል ተናገረው አባት ሆይ አመሰግናለሁ ድል ነስቻለሁ ምንነቴ በክርስቶስ ነው አዲስ ፍጥረት ነኝ በሱ መልክ ራሴን ማየት ጀምራለሁ በኢየሱስም አሜን በነበረን የትምህርት ክፍለ ጊዜ እንደተባረካችው እርግጠኞች ነን በተጨማሪ በሐዋር ህነሽም የተጻፉ መንፈሳዊ መጽሐፍ ሆነ መጽሔት በድምፅ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙን ሙሉ አገልግሎት እንሰጥታለን በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ይጫ ነው በሚቀጥለው በሌላ ትምህርት እስከንገናኝ ደና ሁኑ እናንተ የተባረካችሁ ናቸው